مستوى جي إثيوبيكا لينك أهون نزاري سامنت قدامي دقمو باليلا هوتيل عندي تاداقي هوت الفوال يتاداقي وا هوت يالفبت مكنياتم إيهو مكرينيا وانا هونوال ياسرارات تامت سدمي تاداقي ستهون يسمنتن ياكفل تماري نبرج حانا አሳልፈው ተባላለች እቺ ታዳጊ ቀዳሜ 7 ሰዓት አካባቢ ከህቷና ከሌሎች እንግዶች ጋር ለመዝናናት ወደ ሂልተን ሆቴል ታመራለች። ሂልተን ሆቴል ከደረሱ በኋላ ወደ ዋናው ስፍራ አመርተው መዋኘት ተጀምራለች ትላለች። ስለ ጉዳዩ የተጠየቀችው ታላቅ ህቷ ኢየሩሳሌም ጥላሁን ጉዳዩ ለኢትዮጵያ ሊንክ ስትገልጽ እህቴ በመዋኘት ላይ ነበረች አብሯት ያሷኛት የነበረ ሰውም ነበረ ዩአኝ ሳለ ያዋቂዎችና ጥልቀት ያለው ገመድ መለያ በዋና ስፍራዋል ነበር ያንን ገመድ ሳታይ አልፋው ገባች ያሳኘት የነበረ ልጅ ሲጠራት አልሰማችም ልትመጣም አልቻለችም በኋላ ሰዓት ሰጥማለች ወዲያው ጩኸት ተጀመረ ከጩኸት በኋላ ያ አደጋ ጊዜ ሰራተኞችም በስፍራው ባቀራቢው አላያትም አልተመለከታትም ስትሰጥም በኋላ ሰዎች ተጫጫቹህን አውጣና ስናወጣት ግን ራስዋን ስታለች ትላለች 14 አመት እህቷ ሃና አሳልፈው ከዛም አካባቢው ላይ የህክምና ሰዎች አልነበሩ ሲዝናኑ ከነበሩ ሰዎች ዶክተሮች የህክምና ባለሙያዎች ተፈልገው መጥተው መጀመሪያ እርዳታ ሊሰጧት ሞከሩ ደረቷን እየተጫኑ ያተነፋፈስ ሲስተሟን ለማስተካከል መቆሩ አልሆነም ኦክሲጅን እንዲሰጣቸውም ጥያቄ አቀርበን ነበር ትላለች አቀርበን ነበር ትላለች ኢየሩሳሌም ጥላሁን የሟች ታላቀት ነገር ግን ኦክሲጅኑ ያዘው ሰው ቁልፍ ቆልፎበት ስለሄደ ሊገኛል ቻለም አምቡላንስም ጥያቄ አቀርበን ነበር አምቡላንስም አልነበረም ትላለች የሁኔታውን ውስብስብነትና አስከፊነት ሲቃ በተደባለቀ ድምጽ ጉዳዩ ለኢትዮጵያ ሊንክ ስታስረዳ በኋላ አምቡላንስ ተጠርቶ ወደ ኮሪያ ሆስፒታል አመራን ኮሪያ ሆስፒታል ቀዳሜ ገባች ታናሽ እህቴ ለሊቱን አድራ እሁድ 10 ሰዓት ሲወጣ ሊያልፍ ይችላል ስትል ጉዳዩ ለኢትዮጵያ ሊንክ ገልጻለች ይሄንን ጉዳይን በተመለከተ ለፖሊስ ጥያቄ አቀርበን ነበር አሁን ጉዳዩ ተከስቷል የሟችን ያማማት ሁኔታ በዝርዝር ያጣራው ነው ብሏል ሂልተን ሆቴል ለማጣራት ባደረግነው ሙከራ የሚመለከታቸውን ሰዎች ማግኘት ሳንችል ቀርተናል በጣም ያሳዝናል።